ስሜ ሲስተር መንበረ ወይንም ሳራ አባላለሁ። የመጣሁት ከጀሞ ሚካኤል ነው። እግዚአብሔር ድንቅ ነገር አድርጎልኛል። በዚህ አጋጣሚ 2015 ለኔ የመትረፍረፍ አመቴ ነው። እውነቴን ነው፣ የመትረፍረፍ አመቴ ነው። ምበዘብዝበት አመት ነው። ነብይ እወድሃለሁ፣ ተባረክልኝ። እግዚአብሔር ያረጋግልኝ። የተበታተነ ነገር ይሰበሰባል ብለህ ነበር ቃል በቃል። አዎ እግዚአብሔር የተበታተነ ነገር ሰበሰበልኝ። 2015 ሳይገባ የኔ ቤተሰብ ያባቴ ቤተሰቦች ቄሶች ነበሩና የሚያመልኩትም አምልኮ ነበር። ሀብታሞች ነበሩ፣ ሂውጅ በቃ ከምር በላይ። ግን ይሰዋለት ስለነበረ ያሚሰዋለት ነገር መንፈሱ ሲያጣ ያጎቴ ሚስ ራሷን በራሷ ያኔ በሚሰውበት ቢላ አሳረዳት በሚገርም ሁኔታ። በዛን ሰዓት የሷ ልጅ ደሟን በእጁ ያቦካ ነበር። ህፃን ሆኜ ነው ደርሼ ያየሁት። ሚገርምህ እግዚአብሔር ሰው ይህን ልጅ ፈልገዋለሁ፣ ለኔ ወንድሜ ነው፣ ያባቴ ወገን ነው ብያለሁ፣ ወንድሜ ነው፣ በጣም ነው የምፈልገው። ግን በእነሱ ምክንያት ወይ ልጠይቅሽ፣ የሚሰዋለት መንፈሱ በአንድ ቢላ ነበር ሁሌ የሚታረድለት? ከዛ ልክ መስዋዕቱ ሲቋረጥ ምንም በቃ ሁሉ ነገር አለቀ። የቤተሰቦቼ እንዳልኩ የቄስ ዘር ነን፣ በቃ ያላቸው ናቸው። ሲቋረጥ በዛው ቢላ ነው ያጎትሽ ሚስት ራሷን ያረደችው? በዛው ቢላ። የሚገርም ነገር ከዛ ልጇ በደሟ ይጫወት ነበር። ልጇ በደሟ እኔ አጎቴ ሮጦ መጥቶ እናቴን ሲጠራት ልጅ ነኝ ተከትያት በሩጫ ነው የሄድኩት እና በዛን ሰዓት ሳየው ልጁ እያጨማለቀው ነበር ደሙን። ሁሌ ግን በቃ በልብ ያለ እግዚአብሔር የኔ ቤተሰብ መች ነው የሚሰበሰበው? ብዙ አይደለንም። እናቴ አባቴ ሁለቱን አራት ነን፣ አንድ ወንድና ሶስት ሴት። ግን በቂ አይደለንም እላለሁ። ግን የአባቴ ወገኖች እፈልጋቸው ነበረ። መንፈሱ ግን አራራቀን። ከ28 ዓመት በኋላ ግን አንተ ከተናገርከኝ በኋላ ምን ሆነልኝ? እራይ አየሁ፣ በህልሜ ይህ ልጅ አየሁት። መልኩ ጠፍቶኛል፣ ጌታን አላውቀው። በጣም 28 ዓመት በጣም ጠፍቶኛል። መልኩ ራሱ ምን እንደሚመስል አላውቅም። እናቴ ጋር ደወልኩና ኧረ እንደዚህ የሸዋ ስለሆነ ነው ስላት፣ ደህና ነው አለች። እናቴ እርግጠኛ ነኝ ስላት፣ አዎ እርግጠኛ ነኝ። በሳምንቱ ውይ መኪና አደጋ እኮ እጁ ላይ ደረሰ አለችኝ። እንዴ እኔ እኮ ጌታ በቃ ተናግሮኝ ነበር፣ አይቼ ነበረ። በጣም ሲተክዝ ነው ያየሁት። እኔ ልቀርበው እፈልጋለሁ። መጨረሻ ላይ ግን እፈልጋታለሁ በቃ ስልኳን ስጡኝ ብሎ ስልኬን ወሰደ። ስጡት ፈልጋችሁ ብዬ። ከዛ እንዲህ አለ፣ አያቶቻችን ያረጉትን አረጉ፣ እኔ ስለ እነሱ አይመለከተኝም። እኔም ብየዋለሁ፣ የሞቱት እንኳን ሞቱ፣ ሟርተኛና ደጋሚ በህይወት እንድትሆን እንዲኖር እንዳትፈቅድ የሚለው መጽሐፍ ቅዱስ እኔ አይደለሁም አልኩት። አያቶቻችን እንኳን ሞቱ፣ እኛ ግን እንሰባሰባለን አልኩት። ጌታ ረዳኝ። 2015 በአካል ላገኛቸው ነው። እሱም ብቻ ሳይሆን ሌሎች የአክስቶቼንም ልጆች አራት ሰው። ክብር ለኢየሱስ። ጌታ ይህንን አረገልኝ። ሁለተኛ ነገር ደግሞ በህክምና ቦታ ማገለግለው አባት ታመመ። ጉንፋን ነበር ያመመው፣ ግን አጋንንት በጣም ብዙ በሽታ የሌለው ሊሰጠው ሆስፒታል ወሰደ። ግን እዛ ጋር ቆሜ እንድል ነበረ፣ ያኔ ነበርክ የነቢያቶች አምላክ፣ ዛሬም ያለህ በነቢይ ሄኖክ የምትሰራ አንተ ጣልቃ ትገባለህ። ምንም ላይገኝ የትኛውን ምርመራ ያርጉ፣ እኔ ልቤ ሙሉ ነው። አንቺ ግን ምንድን ነው የምትዩ ትለኛለች ጓደኛዬ፣ ነርስ እዛ ናት ያለችው። የነቢይ ሄኖክ አምላክ ዛሬም ይረዳኛል፣ ምንም ምክንያት ኖሪዝን ምንም አያገኙም አልኳት። በጣም በሚገርም ሁኔታ ያልተደረገ ምርመራ ጠይቀኝ። ከዛስ ወፍ ሃሌሉያ፣ ኢየሱስ ጌታ ነው። ምንም አጡ። ክብር ለጌታ። በቃ ኦክሲጅን ከዚህ ባጊዛችሁ ሂዱ ተባለ። አይ አንውስድ። በቃ ማነው አንቺ ኃላፊነቱን ቶች? አዎ ወስዳለሁ። ጌታ ይባረክ። እኔ ያስኩት እኮ ጌታ ትልቅ ነው፣ ያውም ያንተ አምላክ ኢየሱስ ጌታ ነው። እውነት ሃሌሉያ። ከምሬ ነው የምልህ። እናም ጌታ ሌላ ያደረገልኝ ነገር አላለቅስም። በአሁን አንዴ እዚህ ትንቢት ስትናገር እዛ ጥግ ላለ ልጅ ሲፈልጉ ናግባ፣ ሳይፈልጉ ደግሞ ዛሬ እንዳትመጣ፣ ሲቀጥሉ ቁልፍ አስቀምጠናል፣ ካልሆነም ደግሞ የለም ይሉሃል አይደል አልከው። አዎ አለ። አንተ ታኖራለህ እንጂ ከዚህ በኋላ ጥገኛ ሆነ አትኖርም ስትለው እኔ ለእህቴ አሜን ብዬ ወሰድኩ።
እኔ ታናሽታለች ናዝሬት አንድ ክርስቲያን እና ታስጠግታልኝ ትኖር ነበር ያው እና እኔ በባህሪ ኃይለኛ ነኝ ግን አሁን ተሰብሮልኛል ጌታ ይባረክ አሜን እውነቴን ነው አንተ ጋር ከመጣ ተሰብሮልኝ እሰይ እህቴ ብዙ ነገር ስትሆን ለኔ አትነግረኝም ለምን ከኃይለኝነት የተነሳ እህትሽ እንዲህ ወጣ ዛሬ መብራት ተቆርጠባት ነው አትኖርም ተብላ ወጣለች ያት ጓደኛዋ ጋር ነው ያለችው ለምን አላቅ ደውዬ ሰላም ነው ሰላም ነው የምባለው ግን ጌታን እንዲያልኩት ለሱ መልእክት ስታመጣ ጥገኛ ሆና ሳይሆን በራሷ ብር ተከራይታ የምትኖርበትን ቤት ጌታ ሆይ ስጣት በነፃነት ታምልክ አልኩ ፕሮግራሙ እንዳለቀ ደወልኩላት ከዛስ የሚከራይ ቤት እኮ አገኘዋለች ጌታ ይባረክ ትወርሽዋለሽ አልኳት እውነቴን ነው እና በደስታ እግዚአብሔር ይህንን አድርጎልኛል በዚህ ቤት ስሜ ዲኔር ሚያስ ይባላል የመጣሁት ከዚሁ ከጉለሌ አካባቢ ነው እንደ እግዚአብሔር ያለ ማንንም የለም ያው ለመጀመሪያ ጊዜ እዚህ የመጣሁኝ ጊዜ እዛች አካባቢ ነበር የተቀመጥኩት ምንድነው ዩኒቨርሲቲ ተማሪ ነኝ ዩኒቨርሲቲ ተማሪ ነኝና የምደባ ወቅት ነበር እግዚአብሔር በሚያቀው ንጹህ በሆነው በላቤ ሰርቼ ጥሩ ውጤት ነበረኝ እግዚአብሔር ይመስገንና የምመደብበት ዲፓርትመንት እና የኔ ውጤት ጥሩ ትክክል አልነበረም ከዛ ኦኬ በቃ ይሁን አትሊስት ይሻላል ብዬ ወደዚህ መጣውና ትዚለኛል እዛ ጋር ቁጭ ብዬ ስልክ ተደወለልኝና ከተሰጠኝም ዲፓርትመንት ደግሞ በታች ኦልሞስት 1 እና 2 ያመጡ ልጆች የሚሰጣቸውን ዲፓርትመንት ተሰጠኝ ማለት እዚህ ቁጭ ብዬ እና ያ የሆነው ደግሞ የስለና አላዛር ሲወራ የእግዚአብሔር ቃል ላይ ስለና አላዛር የነበረው ታሪክ ነበር ያ አላዛር መሞት ለምን እንደነበረ ለመልካም ነበር በአላዛር መሞት ምን ሆነ ክርስቶስ ላይ ድንጋይ ሲወረውሩ የነበሩ ሲፈልጉት የነበሩ በአላዛር ሞቶ መነሳት ምክንያት ምን ሆነ ጌታን ተቀበሉ ስለዚህ አላዛር መሞት ለምን ነበረ ለመልካም ነበር ማለት ነው እዛ ጋር ቁጭ እንዳልኩኝ እንደዚህ አልኩ ኦኬ ዲፓርትመንቴን አጣሁኝ ይሄ ለኔ አይመጥንም ነገር ግን የኔ ነገር የሞተው ለመልካም ነው አልኩኝ ጨረስን ወደ ቤት ሄድኩኝ ከዛ በኋላ ግቢ ከገባው በኋላ አንዳንድ ነገሮች በጣም እየባሱ መጡ ባልጠበቅኳቸው ነገር መንገዶች በጣም እየሄዱ መጡና ያው ግቢያችንም ትንሽ ችግር ስላለ በዛ ምክንያት በቃ ይሁን ጌታ ይሄንን ከሆነ አንተ ያልከው ይሄንንም አራለው አልኩኝና ቁጭ ብዬ ባለሁበት አንድ ሰው ስልክ ደወለልኝና ውጤትሽን አይቻለሁ ይሄ አንቺ ውጤት አይደለም ይሄ ላንቺ አይመጥንሽም ስለዚህ በተቻለኝ አቅም የሚመጥነሽን ቦታ ልፈልግልሽ አለ ከዛ በኋላ በሚገርም ሁኔታ ቦታ ተፈለገልኝ ምንም ነገር አላደረኩም ከዶርሜ አልወጣሁም ሌሎች ልጆች ብር እየከፈሉ ነበር ብዙ ቦታ እየሄዱ ነበር ከዶርም ሳልወጣ በተኛሁበት እዛው ተኛው ሁለት ቀን አለፈ በሶስተኛው ቀን ደውሎ በቃ ደብተርሽን ይዘሽ ወደ ጤና ዲፓርትመንት ሂጂ የጤና ተማሪ ነሽ አለኝ ማለት ኦ ዴስቲኒሽን ሊያበላሽ የነበረው ጌታ ወጋው ከዚህ በፊት እዚህ አንድ ጊዜ መጥቼ መስክር ያለው ያው ብዙዎቹ የሚያውቁ ይመስለኛል እግዚአብሔር የተባረከ ይሁን ዛሬ ላመስግን የፈለኩት እግዚአብሔርን እዚህ ቤት ላይ የዛሬ አመት መጥቼ ነበር በጣም ባስጨናቂ በሆነ ሁኔታ ከሞት ካመለጥኩ በኋላ ነበር ወደዚህ መጣሁት እና መጥቼ ደግሞ እግዚአብሔር እንዴት እንዳተረፈኝ እዚህ ቦታ ተናግሬ ያለው ማለት ነው እና እግዚአብሔር ይመስገን አሁን ይሄ አመት ያከበርኩ ነው እግዚአብሔር በህይወቴ ላይ ድንቅ ነገር አድርጎ ያለፈበት አመት ስለሆነ ማለት ነው እና እግዚአብሔር በኔ ህይወት ላይ ያደረገልኝ ነገር የዛሬ አመት እዚህ ቦታ መጥቼ ነበር በጣም እጅግ እየተጨነኩ በጣም ተስፋ ቆርጬ በነበረኝ ጊዜ ማንንም አዲስ አበባ ሊቀበለኝ በማይችል ሁኔታ መጥቼ ነበርና የእግዚአብሔር ሰው መስክሬ ሲወርድ እንዲህ አለኝ አንተ ወደዛ ስፍራ አትመለስም ለብዙዎች መዳነት ትሆናለህ አለኝ አረሰው ከዛ በኋላ ጸልይላለሁ ስለኝ በጣም እየተጨነቁ ስለነበረ ይሆናል ብየው ጥይሄድኩት ማለት ነው ከሄድኩ በኋላ እግዚአብሔር የተባረከ ይሁን የእግዚአብሔር ሰው የተናገረኝ ቃል ሁለት ቃል ነው አንተ ለብዙዎች ሰዎች መፍቴ ትሆናለህ ሁለተኛ እዛ አትመለስም እግዚአብሔር አምላክ አንተን በብዙ አቅጣጫ በታምር እንድታልፍ ያደርጋል የሚል ቃል ቁጭ ብሎ ተናግሮኝ ነበር ስለ እግዚአብሔር ሰው እጅግ ላመሰግን ፈልጋለሁ ምክንያቱም ፕሬዝ ጋድ አስተዋሳችሁት
አው ዘን ስለመጣ ያው አባራ መስላለውና ዛሬ በጌታ በኢየሱስ ስም ተለውጭ ያለ ጣላቴ ሆይ በኔ ደስ አይበል ዶርቅ ምን እየተነስቻል በቃ እግዚአብሔር ይባረክ የዛሬ አመት መጥቻለሁ ዩቲቪ ላይ አለ የኔ ምስክርነት እዚህ የለቀኩት ከዋሻ ያመለጠ ልጅ የሚል ማለት እሺ ቀጥሎ እግዚአብሔር ሰው ካለ በኋላ ምን ሆነ ወድ ከዋሻ አምልጠህ ነበር ከዛ ደግሞ ወደዛ እንደማትመለስ ተንብዮብህ ነበር ከዛ በኋላ ምን ሆነ ከዛ በኋላ እዚህ ሲመጣ ትንሽ በኩርኩም የምትነሳ ሞባይሌ ላይ እግዚአብሔርን አገለግል ነበር ያው ኩርኩም ሲባል ስክሪኑ ስለማሰራ ያወዛወዝኳት ማለት ኢየሱስ ያድናል ያልኩትን ድምጽ አትልክም ከዛ እግዚአብሔር ታሪክን ይቀይራል እና ከዛ በሷ ግሩፕ አገለግል ነበር እግዚአብሔር የሰጠኝ ከዛ እግዚአብሔር ሰው ትበዛል አንተ ለብዙ ሰው መፍትሄ ሆናል ተብሎ እኔ እንስልክ ይዤ ነው እንደየቀጠቀጥኩት እሱ ጋር የሚለወጠው ቢ አንድ ቀን ቁጭ ብዬ ያሰብኩ ሳለ ምንም የማላቀው ሰዎች መነሳት ጀመሩ ምንም የማላቀው ሰዎች አላውቃቸውም ውጭ ሀገር ኢትዮጵያም ያሉት ከዛ እግዚአብሔር ባንተ ውስጥ የሆነ ነገር አስቀምጧል ያሉት ተነሱ ዛሬ ያስኩት ሞባይል ጣላት ያለ ያዘው እዚህ የመጣችሁ ሰዎች እናንተ እዚህ በመምጣት የተነሳ ቤታችሁ ላይ ያስጨነቀው ነገር ለቋል አለ እኔ ደግሞ የመጣሁት ይሄ ሆስፒታል ገብታ ነበር የመጣሁት ሆስፒታል ገብታ ዶክተሮቹ ሚፈርም ሰው እየጠበቁ ነው እኔና አስሉኝ እኔ አልሄድም አልኩት ባሉ አይደለም ኦፕሬሽን ሊተደረግ ከዛ እግዚአብሔር ሰው ቃል ሲያወጅ ስልክ ደወልኩላትና ሪከርድ አድርጌ ነበር ስልኩን ስለቀየርኩ ከዛ እንደዚህ አልኳት እኔስ የሰማው ቃል እናንተ እዚህ በመምጣት የተነሳ ቤታችሁ ውስጥ ላይ ታወጀ ነገር ተገልብጧል ተብሏልና እኔ እዛ ማልመጣም አልፈርምም ለብለዋም አትደረግም አልኳት ዶክተሮቹ ክላስ ሊገባስ ልጅ መጣ ማለት ከዛ በኋላ ስልክ ደውላ እግዚአብሔር ሰው አመስግንልኝ ጌታ ባርክልኝ ብላለች እግዚአብሔር አምላክ አብስቶ ይባረክ ስሜ አየለዲያ ይባላል የመጣሁት ከደቡብ ምስራቅ ባደዋች ወረዳ ነው ባለፈው ናሴ 20 እዚህ ነበርኩ ክብር ለኢየሱስ ይሁን የናንተ የዋጣውን ጣላት ታፈዛሬ የሚለው ነገር በስፋት ነበር ቀኑን ግማሽን የወሰደው በዛ መሃል ብዙ ቃል አለ ክብር ለኢየሱስ ይሁን ለማስረጃ ነው ይሄ ከጄ አይ ለይም ነበር እዚህም ሲመጣ ስራ ከፈተው ሁለት ተመቴ ነው ባለፈው እዚህ መስክሬያለሁ ያለኝን ሁሉ ጣላት ወስዶ ያለኝ ሁለት ቦታ ያለውን ቤት እንኳን ሽጬ እንዳልጠቀም ዝግግት አድርጎ እሸጣለሁ ሲል ጋጂ ጠፍ ክብር ለኢየሱስ ይሁን ከዚህ ወጥቼ በዚህ በሚካኤል ነው የሚሄደው ታክሲ ለማዝ ሚካኤል ቤተልሳን ሳልደርስ የዛሬ ሁለት ተመቴ ሰጠሁት ዶክመንት ታሰበ የዛሬ ሁለት ተመት ነው የሰጠሁት ወንድሜ ከሌላ ሩቅ ቦታ ካለው ደውለው እዚህ አይነት ቦታ ወስደና ሲለኝ ወስጄ ሰጠው ቤትም እንዳልገባ ሲከለክለኝ ለዘበኛ ነው ሰጥቼትኩት ያ ከየት ነው ሲለው የት ሰጥቻለሁ እንዲህ ሲል ሲሙም ጠብቆ እንትኑ መስራ ቤቱ የቱ ጋር ነው እንዲህ አይነት ነው ሲባል ሁለተኛ ጋር ቀን ሲሄድ ለ14 ቀን ከአስራት ቀን በኋላ ትመጣለ በቃ ይዘዋል መስሪያ ቤታችን ስላስላ ቆማ ነው አሉ ትላንት ወዲያ ጠርቶ ሂሳብ ገንዘቡን እየተነጋገር ነው ያለ ነው ውሉን ከወሰድኩ በኋላ ይመሰክራሉ ብዬ ነበር ለምን እግዚአብሔር ከፈተውን የሚዘጋ የለም ስለዚህ ተማምኜ ነው ክብር ለኢየሱስ ይሁን አሁንም እየመጣው እየደውዬ ነበር ትላንት ወዲያ ነው በሂሳብ ላይ ሳንስማማ ይወጣው አሁንም አሻሽሎ እንደዚህ ነው አይ እንደዛ ሳይሆን የራሴን የመጀመሪያ የነበረውን ደሞዝ ክፈሉልኝ ሲል እስኪ በዛ እንናገርና ይደውልልኝ ያለው ብሎ ዘግቷል ሆኗል ክብር ለኢየሱስ ይሁን ይሄ ነገር እዚህ ዛሬ አዲስ እዚህ ቤት የመጣችሁ ሰዎች እኔ በቻናል አይቼ ነው ቀጥ ብዬ ከክፍለ ሀገር እዚህ መጥቼ ስንት ኪሎ ሜትር 345 ያንን ሁሉ አቋርጠ መተ ተካፍለ ስትወጣ ሲወጣ ገና በሳልደርስ እዚህ ማንገለ ከዚህ ወጥቼ እኮ እዚህ ማልኩ ነው
ስንት አመት ነው የተዘጋው? ሁለት አመት። ኢየሱስ ጌታ አሜን። ክብር ለኢየሱስ ይሁን። ሁለት አመት ሲቆይ እግዚአብሔር ስለረዳው ያንን እንደመራ በምድረባዳ ላይ ሱቅ በሌለበት ገበያ በሌለበት እርሻ ሳይሰሩ እንደመገበ ልጆቼን እና እኔን እንዲያኖሩኛል። ግን ውስጤ ቆዝሞ ያ ሁሉ የሚታወቅበት ብዬ በጣም ውስጤ ተሰብሮ ነበርና እዚህ በቤቴ ለምልሜ ወዲህ ለመድረስ እግዚአብሔር አቅም ሆነኝ። ክብር ለጌታ። እዚህ ቤት የመጣችሁ ሰዎች የረሳችሁት ከዘመናት በፊት እንኳን የተረሳችሁ ነገር ቢኖር ያስባችኋል። እግዚአብሔርን ከኔ ጋር አመስግኑልኝ። ኢየሱስ ይመስገን።